Hi. Then not. Okay, so bazinya video demo now. And it again IP address achinen mekayyer enchilallen no wayim endet rasachinen hide madrag enchilallen no ye previous video lay MAC address endet enkayyerallen milon aytanaal bezinyaw demo IP address achinen endet enkayyerallen milon nayallen ihen lemadrag proxy chain emibal wayim proxy create nadergallen yetelayu ye nya request menaragaw neger emialfbacho yetelayu serverochin wayim yetelayu IP'ochin define madrag marat no As it is soon as no manarago, Majamara terminal actually default configuration file allo proxy configuration maratno. So as it is soon Majamara edit nadreg. On the Kali Linux terminal editor alling leafpad mi bal editor alling. Kaziba fitasa yoachu nano milono, gin nano camilate shala editor alla leafpad mi bal as it is soon naminatacam. ከዛ በፊት ግን ፋይሉን እንዴት ነው የምናገኘው? ፋይሉ የሚባለው proxychains.config ፋይል ነው። ግን ይሄንን ፋይል የትኛው ፎልደር ላይ እንዳለ ፈልጌ ማግኘት ማኑዋሊ ከመፈልግ ራሱ ሊነክስ እንዲፈልግልኝ locate የሚል ኮማንድ መጠቀም ይችላል። ሶ locate proxychains.conf የሚባል ፋይል ፈልግልኝ ስለው etc ላይና variable ላይ ሁለት ፋይሎች አሉ። ስለዚህ ይሄኛውን ነው የምፈልገው። etc የሚለው ላይ ያለው ስለዚህ እሱን ኮፒ አደረግና ይሄን በሊፍፓድ ከፈትለዋለሁ ማለት ነው። ሶ ይሄ ነው ፋይላችን proxy chains ጽፈን ኢንተር ብትሉት እኔ ያ ኮፒ ሳረግ ስፔሱን ጭምር ኮፒ ስላረኩበት መሰለኝ። ሶ ይሄ proxy chain ኮንፊገር መናረግበት ነው። proxy ኮንፊገር ስናረግ እነዚህን ሪኩዌስቶች ታናል ማድረግ እንችላለን ወይም ማስተላለፍ እንችላለን። http request ሊሆን ይችላል sock እና socks 4 and 5 here socket connection የምንፈልግ ከሆነ ማለት ነው። usually http ከብራውዘር ጋር የተያያዘ ነው። ከብራውዘር ውጭ ያሉ ኮኔክሽኖች በሙሉ socks 4 እና 5 ነው የሚጠቀሙት። currently 5 ነው updated። so ይሄን ነው አሁን እዚህ ላይ የሚነግረን dynamic chain አለ፣ strict chain አለ፣ random chain አለ። እነዚህ ምንድናቸው የሚለው ራሱም describe ያደርጋል። እኔም እገልጽላችኋለሁ ግን መጀመሪያ ታች እንውረድና ሴቲንጉን እንድታዩት ብዬ ነው። ይሄ አሁን እኔ የጨመርኩት ነው። እናንተ ጋር እዚህ ጋር add new proxy የሚል ሊንክ ነው የሚኖረው። ሶ ምንድነው የምናደርገው proxy list ካለ በኋላ እኛ proxy ማለት ምንድነው ኖርማሊ ራሳችንን ሰንደብቅ ያው ልክ MAC address እንደቀየር ነው IP'ችንን አንቀይርም። ግን IP'ችን ping የምናረገው ቦታ ላይ እንዳይታወቅ ለማድረግ IP'ችንን hide ማድረግ እንችላለን። ሶ hide የምናደርገው እንዴት ነው የተለያዩ IP'ዎች ውስጥ እንዲገባ ወይም የተለያዩ ኔትወርኮች ውስጥ እንዲገባ እናደርጋለን። ስለዚህ እያንዳንዱ ኔትወርክ ውስጥ ሲገባ ራሱን ሃይድ ያደረገ የተለያዩ ከቨሮች ይያዘ ነው የሚሄደው። ስለዚህ ወደ ኋላኛን ባክ ትሬስ ለማድረግ አስቸጋሪ ይሆናል ማለት ነው። አላማው እሱ ነው ፕሮክሲ ቼን። ለምሳሌ ቶርን ካያችሁት ቶርም የሚሰራው እንደዛ ነው። ለምሳሌ የኛ ሪኩዌስት አለ። የኛን ሪኩዌስት እንግሊዝ ይልከዋል፣ ከዛ አሜሪካ ይልከዋል፣ ከዛ ህንድ ሊልከው ይችላል፣ ከዛ የተለያዩ ቦታዎች ላይ ልኮ ከዛ ጉግልን ይከፍትልኛል ወይም ፌስቡክን ማግኘት ከፈለኩ ፌስቡክን ይከፍትልኛል። ግን በቀጥታ ፕሮክሲ ቼን ማንጠቀም ከሆነ ግን ቀጥታ ከኛ ኮምፒውተር ላይ ቀጥታ ለፌስቡክ ሰርቨር ነው ሪኩዌስት የሚላከው። እንደዛ ሲሆን የፌስቡክ ሰርቨር ከየት እንደመጣ ጥያቄው ያውቃል አይፒያችንን ስለሚያውቅ። በተለያየ ቦታ አቆራርጠን ከሄድን ግን ወደ ኋላ ተመልሶኛ ጋር ለመምጣት እኛ ያለፍንባቸውን እያንዳንዷን ነጥብ መንካት ይኖርበታል። እንደዛ ሲሆን ለምሳሌ አሜሪካ ያለው ዌብሳይት ከሆነ ራሻ ባለ በኩል ካሳለፍኩት ከአሜሪካ ራሻ ሄዶ ማየት ስለማይችል ሴፍ ነን ማለት ነው። ያ 100% ሴፍ የሚባል ሴኩሪቲ የለም ግን ከባድ እናረጋዋለን ማለት ነው ትሬስ የሚደረገውን ፓርት። ሶ እሱን ለማድረግ እዚህ ጋር አይፒዎች መዘርዘር እንችላለን። አሁን አንድ አይፒ አስቀምጫለሁ። ይሄን አይፒ ከየት አገኘሁት አሳያችኋለሁ። ብራውዘሩን ብዙ ኦፕሽኖች አሉት። ከዛ ውስጥ እናንተ የምትፈልጉትን አይፒ መምረጥ ትችላላችሁ። አሁን ይሄንን አይፒ ሰጣሁት ማለት ምንድነው የኔ ሪኩዌስት ከኔ አይፒ ከወጣ በኋላ በዚህ አይፒ በኩል ያልፋል ማለት ነው። ስለዚህ በዚህ አይፒ በኩል አልፎ ነው ወደ መፈልገው የሚሄደው። ሶ ይሄ ብዙ ቦታዎችን እንዲነካልኝ መፈልግ ከሆነ እዚህ ጋር ብዙ ሊስት ዘረዝራለሁ ማለት ነው። ለምሳሌ ዌብሳይቱን ላሳያችሁና እዚህ ፋየርፎክስ እንክፈትና ፋየርፎክስ ላይ እኔ እንትን አድርጌዋለሁ ቡክማርክ አድርጌዋለሁ ሳይቱን። ምንድነው የሳይቱ አድራሻ አይ ቲንክ እዚህ ጋር ይታያችኋል። hide mayas proxy list no milo .org no ya organizational site no azzi website ላይ ስንገባ ሊስቶች አሉ እዚ ጋር አሁን ያንተ IP ይሄ ነው ይለኛል ይሄ ኦፊሻል IP ነው በቃ ምንም ያልቀየርኩት IP ነው እዛ እነዚህ IPዎች አሉ ከነዚህ ውስጥ ምን ፈልገውን መምረጥ እንችላለን ለተለያዩ ታይፖች አሁን ለHTTP ከሆነ የምትፈልገው ለሶክ ከሆነ የምትፈልገው ያለ የተለያዩ እንትኖች አሉት የተለያዩ አገሮችን ይነግረኛል የዚህን ሀገር ነው መፈልገው ለምሳሌ አሜሪካ ከሆነ መሄድ መፈልገው በቻይና በቱርክ በመናም አረገ የሩሲያም ካለ ፈልገ እሱንም ያው ኖርማሊ ዳታውን ሊያገኙ በማይችሉበት መንገድ ማለት ነው መሄደው አዚ እንደዚህ አድርጌ እነዚህን አይፒዎች ከደረደርኩለት እዚህ ጋር እነዛን አይፒዎች ነክቶ ነው መሄደው ማለት ነው አሁን እዚህ ጋር የምናያቸው ኦፕሽኖች እንዴት ነው እነዛን አይፒዎች የሚነካቸው የሚለው ነው ዳይናሚክ ነው ማለት እዚህ ጋር ባስቀመጥነው ኦርደር ሳይሆን አሁን እዚህ ጋር እስኪ ሞር ግልጽ እንዲያደርገው አንድ ሌላ አንጨምርና ይሄንን IP ኮፒ አደርገዋለሁ እዚህ ጋር ታይፑ ያው እዚህ ጋር socks 5 ነው ስለዚህ እዚህ ጋር socks 5 ላለው ዛ ይሄ ነው IPው ከዛ ፖርቱ ስንት ነው እሱንም ኮፒ አደርገውና ፖርቱ ይሄ ነው አዚ በዚህ መንገድ 4 5 IPዎች ልደረድር ይችላል ሴንሲቲቭ ነገር ከሆነ ምን ሰራው ማለት ከዛ ይሄ እዚህ ጋር በደረደርኩበት ኦርደር ነው የሚሰራው ወይንስ ዳይናሚክ እንዲሆን ፈልጋለሁ ሶ አንደኛ ላይ ይሄን ስለጻፉት አንደኛ እዚህ ጋር ሂድ ማለት ነው ወይስ ከዚህኛው እንዲጀምር ፈልጋለሁ ሶ እሱንም እንገልጻው እዚህ ጋር ዳይናሚክ ነው ማለት ዳይናሚክ የፈለገውን ይመርጣል ማለት ነው Each connection will be done via chained proxies all proxies chained in the order as they appear in the list at least one proxy must be online ይሄ እንደሚመቸው አድርገው ይሰራል ማለት ነው ይጣቀማል ቼይኖቹ strict chain ደግሞ ማለት ምንድነው each connection በመረጥናቸው ወይም ባስቀመጥናቸው ፕሮክሲዎች በኩል ይሄዳል ማለት ነው አይዘልም ማለት ነው random ደግሞ ሲሆን each connection will be done via random proxy from the list ከሊስቱ ውስጥ randomly ያነሳ ይጣቀማል ማለት ነው ኦኬ ይሄ maximum length zo maximum ምን ያህል ሰርቨሮችን መጠቀም ይችላል እና ሚሉ ሴቲንጎችን ሴት ማድረግ እንችላለን ይሄንን ሴት አፕ አድርገን ስንጨርስ ፕሮክሲ ሊስታችንን ወይም ፕሮክሲ ቼን ኮንፊገር አደረግን ማለት ነው አንድ ሌላ ነገር ያ እኔ እዚህ ጋር እቺን ተጠቅም ያለው ኮሜንት አደረኩት ማለት ነው በዲፎልት ቶርን ነው የሚያስበው ስለዚህ በዲፎልት ቶርን አትጠቀም ለማለት ከፈለኩ ይሄ በዲፎልት የቶር አድራሻ ነው አይሱን አልፈልግም ካለ እቺን እናረጋግባታለን ኮሜንት አረኩት ማለት ነው ይሄን አትጠቀም አልኩት ለክ እዚህ ጋር ዳይናሚክ ቼን ተጠቀም ስል ቼን እንትኗን አጥፍቻታለሁ የመሰላል ምልክቷን እዚህ ጋር ስትሪክት ቼን እንዲጠቀም ከፈለኩ ቼን አጠፋለሁ ማለት ነው ግን አጣን ፈልጋት አዚ ይሄንን ስንጨርስ ፋይሉን ሴቭ እናረጋዋለን ኮንፊግሬሽናችንን ጨረስን ማለት ነው ፋይሏን እንዝጋት የብራውዘሩንም ልዝጋውና አሁን ፕሮክሲ ቼን ኮንፊገር አድርገን ጨረስን ማለት ነው ሶ ከዚህ በኋላ ምንድነው የምንሄደው ለምሳሌ ፕሮክሲ ቼይኑን ተጠቅሞ ብራውዘር መጠቀም ከፈለኩ ፕሮክሲ ቼይንስ ካልኩ በኋላ ፋየርፎክስ ላለው አዚ ከፕሮክሲ ቼይንስ በፊት ይሄንን አንዴ ላሳያችሁ ፕሮክሲ ቼይንስ አልጠቀም ፋየርፎክስ ስለው ፋየርፎክስን ይከፍትልኛል እዚ ላይ አይፒያችንን ማየት እንችላለን what is my IP ብል ጉግል የከረንትሊ ያለኝን IP ያሳየኛል የቅድሙ ዌብሳይት ላይ ያየነው አይነት አሁን ይሄንን ደግሞ በፕሮክሲ ቼን በኩል ደግሞ ከፈተው እንለዋለን ፕሮክሲ ቼንስ ፋየርፎክስ ስለዚህ ፋየርፎክስን በፕሮክሲ ቼን አድርጎ ሲከፍተው ደግሞ እሺ ሶሪ ስፔሊንግ ተሳስቻለሁ በፕሮክሲ ቼን በኩል አድርጎ ሲከፍተው ደግሞ እንደገና እዚህ ጋር ይመጣል አሁን እዚህ ጋር what is my IP ብዬ መጠየቅ እችላለሁ ማለት ነው ኮኔክሽኑ ፈጣን ከሆነ አሁን እዚህ ጋር የምናስቀምጣቸው ፕሮክሲዎች ማተር ያደርጋል አንዳንድ ጊዜ ኮኔክሽኑ ፈጣን ካልሆነ የመረጥናቸው ፕሮክሲዎች ፈጣን ኮኔክሽን ከሌላቸው እዚህ ጋር ስሎ ሊሆንብን ይችላል አንዳንድ ጊዜ ሰርቨሩ የለም ሊላንም ይችላል ስለዚህ የተለያዩ የፕሮክሲ አይፒዎችን እየቀያየርን እንጠቀማለን ማለት ነው ይሄኛው ካመጣለን ይሄውን what is my IP የሚለው አዲስ IP ሰጥቶ ነው የሚያሳየኝ ማለት ነው ምክንያቱም ይሄንን ጥያቄ የምጠይቀው ዌብሳይት እኔ ላኩለትን IP አይደለም የሚያቀው ከኔ በኋላ ያስቀመጥኳቸውን ፕሮክሲዎች አልፎ ነው የሚያገኙ ስለዚህ መጨረሻ ላይ ለሱ የላከለትን IP ነው የጠየቀኝ አይፒ ብሎ የሚያስበው እንጂ የኔን አይፒ አያውቅም ማለት ነው ኦኬ ስለዚህ ይሄ እንዴት አይፒያችንን እንቀይራለን የሚለውን እናይበት ነው ያው ይሄ የፕሮክሲ እንትኑን የተለያየ ቀያየራችሁ መሞከር ትችላላችሁ አንደኛው ፕሮክሲን የሚሰራ እናገኛለን ማለት ነው ኦኬ ስለዚህ አሁን ይሄ ማክ አድሬሳችንን እና ፕሮክሲያችንን መቀየር ያስፈልገን ለምንድነው እኛ ሰርች ምናደርጋቸው ምናነባቸው መረጃዎች ይኖራሉ ወይም ማጣራት ምንፈልጋቸው አሁን ሃክ ለማድረግ መጀመሪያ ሃክ ምናደርገውን ነገር ማወቅ አለብን ምን አይነት ኔትወርክ ነው ምን አይነት ኦፕሬቲንግ ሲስተም ነው የሚጠቀመው ምን ፖርቶች ክፍት አሉ ምን ሰርቪሶች ነው የሚሰጣው የሚለው ማወቅ አለብን ስለዚህ እሱን ለማወቅ እኛ ኢንፎርሜሽን ጋዘር እናደርጋለን ግን ኢንፎርሜሽን ጋዘር ከማረጋችን በፊት ራሳችንን መደበቅ አለብን ኦኬ ካለበለዛ request ወይ ኢንፎርሜሽን የምንጠይቅበት ኔትወርክ እየጠየቅነው እንደሆነ ያቃል ማለት ነው ወይ የሆነ ብሎክ ያረጋናል ወይ ደግሞ ሌሎች እርምጃዎች ውስጥ ይገባሉ ማለት ነው ስለዚህ መጀመሪያ እኛ ያንን request እየላከን እንደሆነ መታወቅ ያለበትም hide መደረግ አለብን ለዛ ነው እነዚህን ሁለት ፕሮሰሶች ያየነው ማለት ነው የመጀመሪያው ቪዲዮ ላይ እንዴት አይፒያችንን ማክ አድሬሳችንን እንቀይራለን እዚህኛው ላይ ደግሞ እንዴት አድርገን አይፒያችንን እንቀይራለን ማለት ነው እሺ okay ስለዚህ በዚህኛው መሰረት አንድ እንትን ላሳያችሁና ለምሳሌ nmap የሚባል ኮማንድ አለ ይሄ ያው previous የሊኒክስ ኮማንዶች ያየንበት ቪዲዮ ላይ እያንዳንዱን ኮማንድ እንዴት አድርገን help እንጠይቃለን እንዴት አድርገን support እናገኛለን የሚለውን እናቀበት ነው ስለዚህ nman አጠቃቀሙ እንዴት ነው የሚለውን እዚህ ጋር ሳምፕል ያሳየኛል okay እዚህ ጋር ኤግዛምፕል የሚላለው አሁን ኤግዛምፕሉን ካያችሁት nmap -v -a ካለ በኋላ scanme.nmap.org እስኪ ይሄንን እንዳለ ኮፒ እናደርገው ሶሪ ኮፒ ፔስት አሁን ስታርቲንግ nmap አለ እያንዳንዱን ነገር እያነበበ ነው ማለት ነው nmap ማለት ኔትወርኩን ማፕ አድርገልኝ ነው ይሄ ዌብሳይት ምን ሰርቪሶችን ይሰጣል ምን ፖርቶች ኦፕን አሉት የሚለው ነው አሁን አያችሁት እዚህ ጋር -v እና -a ን ያስገባ ነው ይሄንን ዲቴል እንዲያሳየኝ ነው እየሰራ ፕሮሰሱን ያሳየኛል አንድ ይሄ ፖርት ዲስከቨር አድርጌያለሁ ይሄን ፖርት ዲስከቨር አድርጌያለሁ ይሄን ፖርት ዲስከቨር አድርጌያለሁ ያለ ይነግረኛል ማለት ነው አሁን ጨርሷል እዚህ በየት በኩል እንደሄደ ስቴፕ ሆይ ነግራኛ ከዚህኛው ጀምባ ወደዚህኛው ነው የመጣሁት እና ዋናው ግንኛ ምን ፈልገው አሁን nmapን ምን ፈልገው ፖርቶቹን እንዲነግራይ ነው እነዚህ ፖርቶች ማለት ነው እዚህ ኔትወርክ ውስጥ መግባት ከፈለኩ በእነዚህ ፖርቶች ነው ልገባ የምችለው ሌላው ፖርት ክሎዝድ ነው ማለት ነው አሁን እነዚህ ያያችሁት ስታተሱ ኦፕን ናቸው ስለዚህ በእነዚህ ሪኩዌስት በእነዚህ ፖርቶች ሪኩዌስት ማድረግ ይችላል ወይም ከኔትወርኩ ጋር ኮሙኒኬት ማድረግ ይችላል ማለት ነው ስለዚህ ቀጥሎ የሚሰራው ስራ እነዚህን ፖርቶች የሚጠቀም ነው ክሎዝድ የሆኑትን ፖርቶች አክሰስ ማድረግ አንችልም ኦኬ ይሄ ነው ያለ ዲስክሪፕሽን ደግሞ እስኪ አንዴ ክሊር እናርጋውና ያለ ዲስክሪፕሽን እንየው just የመጨረሻውን ሰመሪ ያሳየኛል አሁን ስታርቲንግ nmap ይለኛል ከዛ እዚህ ዌብሳይት ላይ ነው nmapን እየሰራ ያለው ከዛ ይሄ ነው ማለት ነው አይቻት ሰመራይዝድ የሆነች ዳታ ነው እዚህ ጋር የሚያሳየኝ 996 ክሎዝድ ፖርቶች አሉ እነዚህን በቃ አክሰስ ማድረግ ማልችላቸው ማለት ነው አትሊስት አሁን ከዛው ጪ ፖርት 22 እንግዲህ የትራንስፖርት ፕሮቶኮሉ TCP ነው UDPም ስላለ ማለት ነው TCP ነው ስታተሱ ኦፕን ነው ለSSH መጠቀምበት ነው ይሄ ለHTTP መጠቀምበት ነው ይሄ ለping echo ይሄ ለelite እነዚህ የተለያዩ ሰርቪሶች ናቸው ስለዚህ እነዚህ ኦፕን ፖርቶች ናቸው በእነዚህ ውስጥ እንዴት መግባት እንችላለን ስለሚለው ደግሞ ፈርዘር ማንበብ እንችላለን ማለት ነው አቬሌብል የሆኑትን በሮች ካወቀ በዛ በር እንዴት ገባለው የሚለው ቀጥሎ የሚሰራ ስራ ነው ማለት ነው ስለዚህ የመጀመሪያው ኢንፎርሜሽን ኮሌክት ማድረግ ወይ ኢንፎርሜሽን ጋዘሪንግ የምንለው ፕሮሰስ ይሄ ነው ኦኬ አንደኛው ይሄ ነው ሌሎች ደግሞ ፕሮሰሶችን ፊውቸር ያየንላለን ማለት ነው ኦኬ ስለዚህ አይ ቲንክ ለዚህኛው ቪዲዮ ይበቃናል ፈርዘር ቶፒኮችን ወደፊት ያያየን ሄዳለን አመሰግናለሁ ቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ በዛውም እቺን ያዳውሉ ምልክቷን ክሊክ አድርጓት ይሄ ማለት አዳዲስ ቪዲዮዎችን ያስንጨምር ዩቲዩብ ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው እና እናመሰግናለን